سبسكرايب لبوتيو لبوتيو. جزاك الله خير. يسوي اللي جن كبر بتعامل درجو كف درجو يستمر يهونا أمنتنا الله سبحانه وتعالى بقرآن الله ولقد كرمنا بني آدمنا يا آدم اللي جيك بتعاملنا يا كرب يا كبرنا يا تلقنا بلو يناقرا نا يسوي اللي جي عيدنا من تولدو نورو تلقهونا عيكرنا يسوي اللي جي ناتو دوست تنسل عين قامها تنسل عيال لقان الجيك يتكبره تلق بوتايا لو نو لازم أزيد ملكتي تنسن مصورة بتملكة إسلام من يعلم إنه نجر لما داس اسمه كرالوني والساني والساني توجهنا نسالوني أو تنسن مصورة توجه بهولة ملك تنسن لعصر بيج لعلو عندنا للناتي تكينا أستجاري هنا الناتي تمتموتنا لكبار دقاتك قرمة تقالت كهونا تنسو اليورد اللي بالي يجلال كذا وجه دقمو تنسو بك عالف اللقم بلو سوش اللي عوردو يجلال له عند اسلام استمروت تنس يتسأل لسي تنس يأنات الهيوت عدقالا يمتل كونا يمدمو ببالم يا وجيته رقع قطة كونا تنسو اللي عوردو يجلال على بل زياقن يأنات الهيوت عدقالا يمايت الكونا تنس مولد نو يعلبت انجي مولد موتات يلبت انو نا ين تنس ما سوردين بتملكته اسلام جيغا درغو تنسو كتتنسبت كان جمرو كلهم لذي تنس لن ينكبكامي تدربولت يه تنس بسلام اندي ولج لو اسلام ينياس تمرو نگر جن بتلي بتلي دقمو تنسو كتتنس كارات ور بوهالا كهونا ويم نفس كتزرابت بوهالا كهونا جن يه تنس لك نورمال يسو لجين غب يزان لك يسو هيوت بكان يسو نفسنو يسو نفسنو يسو هيوتنو يعن هقوقاتو تشنو يني ملكته نا يين تنس كاراتور بلاي يهون التنس ماسور رج كبعد ونجل لك يسو هيوتن عند ما تفات عند ما قدلو ميكون ترو لذي حرام لو كبعد ونجل تنس ماسور رج ينس ملكته الله سبحانه وتعالى بقرآن ميلان من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا عند التنس عند النفس يعني أقباب للا نفس عرفتها سايهون ومن إلى كبار من بالونجل هيوتن مجدل على بيت مياس بالونجل سرتا سايهون عندت النفس يعتفاسو مدر لي على نفساتو تشمبولو ان دات افاند جدلنو ميكوتر ونجل يعني بزا كترو دغمو من احياها عندت النفس عندت نور يادرغه عندت قوي يادرغنا هيوتن هيوتال متاغني بيت النجر يامچاچ سو دغمو فكانما احيا الناس جميعا علم لالو سو تشمبولو هياو ديونو ان دادرغنو ميكوتر بمالت لسو لجي النفس تلك بوتا يعلونا يسو لجي يوت ماطفات كباد ونجل مهون يعلق بام ماطفات كباد ونجل مهون يستمران بينا بقرآن أنكس الله سبحانه وتعالى ميلاد ولا تقتلوا النفس التي حرم الله إلا بالحق الله سبحانه وتعالى مجدلون إرم يادرقات الاندات مكوات بلو يعلات النفس يعلق بام مجدل إرم يدرقبات شوال كل كلنو إيالي يستمران تنزي أنس إنس كتتأنس أرات وربا لا يكون إنه نفس كتزرابت يسو لجي نفس النورمال سو نفسنا ونا يتنس مكبر على البت من نكاتي البت اللي ورد أي قبام من المنقاندو تنسو يتمالتم بشتنيانو تنسو أناني تنسو بشتنيان مربتا قزيان أكالا قدولو ليوني جلال نفس اسكالو درس هيوت اسكالو درس سيولد دغمو يناتون هيوت ادغالا اسكال على درس يتنس مولد ميالبت ديولد ودان يموت يشلال وين دغمو تولدو نورمال ايهونم اكالا غدول هونو ما يناغر هونو غوز نغر مسلو كن نفس يالو هونو ليقينا بزوم سايقوي كن يموت يشلال بلو حكيموش كلمداچو بيناغرو بمكن نفس اسكالو درس يتنس مولد يلبتم مولد نو يالبت قدم دالكواچو سيولد وين هدوستو ميالل يناتن هيوت ادغا لاي وهيوتان يميطفى عينت سغات لاي ما يدرس كون مولد نو يالبت نو لذلك شريعه بالفقدو ملكو صنسن ماسورج ولت قطاتوچن
ያስከትላል። አንደኛው የሰውን ህይወት አጥፍቷልና ለቤተሰቦቹ ካሳ መከፈል አለበት። ይህን አስመልክቶ በአንድ ወቅት በረሱላችን ዘመን ሰለላሁ ዐለይሂ ወሰለም ሁዘይል ከሚባል ጎሳ ሁለት ሴቶች ይጣላሉ። ተጣልቶ አንዷ ነፍሰ ጡር ነበረች። አንዲቷ ድንጋይ አነሳችና እሁዷን በድንጋይ ትመታታለች። በዛም የተነሳ ጽንሷ ይወርዳል። በአንዳንድ ዘገባ እሷ ሙታለች፣ እናትቷን ሙታለች የሚላለ አንዳንድ ዘገባ ጽንሱ ወረደ ነው። ከዚያ ጽንሱ ከወረደ በኋላ ሰዎች ተካሶ ነቢዩ ዘንድ መጡ ሰለላሁ ዐለይሂ ወሰለም። ይኸው በድንጋይ መታት ሆዷን ጽንሷ ወርዷልና ተብሎ ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም ለወራሾቹ ለጽንስ ባለቤት ወራሾች ካሳ እንዲከፈል አዘዙ። ያም ካሳ ሁራ ተብሎ ይጠራል። ያ ማለት የኖርማል ካሳ እንደ አስረኛው መክፈል እንዳለባቸው ተነገረ። ያ ማለት የእናቱ አንድ አስረኛ ማለት 50 ግመል አንድ አስረኛ 5 ግመል መከፈል አለበት ነው። ወይም ደግሞ ወደ ወርቅ ሲቀየር ደግሞ 213 ግራም ወርቅ መከፈል አለበት ነው። ይህ ክፍያ ለጽንሱ ወራሾች ነው የሚከፋፈለው ነው። ይህ ጽንስ እንዲወርድ ሰበብ የሆኑት ወይም ጽንሱን ያስወረደው አካል እናቲቱ ራሷ ከሆነችስ? እናት ራሷ መርዝ በመጠጣት በመድኃኒት በመጠጣት ከሆነ ጽንሱን ያስወረደችው እቺ እናት ካሳ መክፈል አለባት። ለልጁ ወራሾች ካሳ ትከፍላለች፣ ይህኛውን ካሳ ትከፍላል። ለራሷ ግን ወራሽ አይደለችም። ለምን? ላይርሱ ልቃትል ገዳይ አይወርስምና እሷ አትወርስም፣ ገዳይ ስለሆነች አትወርስም። ለሌሎች ወራሾቹ ግን መክፈል ይኖርባታል። ጽንሱን ያስወረዱት በጋራ በግሩፕ ከሆነ ሶስት አራት ሐኪሞች ሆነው ከሆነ ያስወረዱት ወይም ደግሞ መርዙን ያጠጧት ልጁን ወይ ደብድቧትም ከሆነ በጋራ ከሆነ እነዚህ ካሳ የሚከፍል ለወራሽ ቤተሰቦች የሚከፍለውን ካሳ ሁሉም በጋራ አንድ ላይ አዋጥቶ መክፈል አለባቸው ነው። ሌላው ይህ እንግዲህ የሰውን ሐቅ ስላጓደሉ ያን በዛ መልኩ ካሳ ይከፍላሉ። የአላህን ሐቅ ደግሞ አጓድለዋሉ። አላህ ስብሐነ ወተዓላ አትግደሉ አትብሎ ያላትን ነፍስ ስለገደሉ አላህ የአላህን ትእዛዝ አምፀዋል እና ወንጀል ፈጽመዋል። ያን ወንጀል አላህ እንዲምራቸው ተውበት ካደረጉ በኋላ ከአላህ ይቅርታ ከጠየቁ በኋላ ከፋራ መክፈል ይኖርባቸዋል ነው። ከፋራ የሚባለው ምንድን ነው? የሰው ህይወት ያጠፋ ሰው የሚከፍለው ካሳን ከፋራ ነው የሚከፍሉት። ያን አስመልክቶ አላህ ስብሐነ ወተዓላ በቁርአን ይላል ወመን ቀተለ ሙእሚነን ኸጠአ ፈተሕሪሩ ረቀበትን ሙእሚነትን ኢላ አላህ ስብሐነ ወተዓላ ወዲየቱ ሙሰልመቱን ኢላ አሊሂ። አንድን ሙእሚን የገደለ ሰው ያን ያገዳይ አውቆ የገደለ ሰው ያገዳይ ተሳስቶ የገደለ ሰው ለቤተሰቦቹ ካሳ መክፈል አለበት። የጽንስ ሲሆን የሚከፈለውን ካሳ ቀደመ ይተናል። የአላህ መመሪያ በመጣሱ ደግሞ ባሪያ ገዝቶ ነፃ ማውጣት አለበት ነው። ፈመን ለመጅድ ባሪያን ገዝቶ ነፃ ማውጣት ኢማን ያላትን ባሪያ ገዝቶ ነፃ ማውጣት የላገኘ ሰው ደግሞ ፈሲያሙ ሻህረይን ሙተታቢዐይን ሁለት ወር በተከታታይ መጾም አለበት ብሎ አላህ ስብሐነ ወተዓላ የተናገረው። አማኝ ተብሎ የተጠራ በጽንስ ላይ አማኝ ነው። የወላጆቹን ሑክም ስለሚወስድ እሱም አማኝ በሚለው ነው እና የሚተረጎመው። ስለዚህ አላህ ዘንድ ያጠፉትን ጥፋትንም አላህ ይቅር እንዲላቸው ባሪያ ገዝቶ ነፃ መውጣት ካልሆነ ሁለት ወር በተከታታይ መጾም አለባቸው ነው። ውድ ወንድሞች እህቶች፣ እንግዲህ ጽንስን ማስወረድ ሐራምነቱ ከባድ ወንጀል መሆኑ በእስላም ይህን በመሰሉ ማስረጃዎች የተጠቀሰና እንዲህ አይነት አስተምሮቶች የተላለፈበት ነው። ስለዚህ ውድ እህቴ፣ ዋው ጽንስ ከጸነስሽ የጸነሽውን ጽንስ አራት ወር በላይ ከሆነው እድሜው የግድ መወለድ ነው ያለበት ማደግ ነው ያለበት እንጂ በምንም መልኩ ልታስወርጂው አይገባም። ምናልባት ለእናቲቱ ህይወት አደጋ ነው ተብሎ እስካልተባለ ድረስ ሐኪሞች የሆናችሁ በዚች እህት ዙሪያ ያላችሁ ዘመድም ጓደኛም ሐኪሞችም ባለሙያዎችም ሆናችሁ ይህን ጽንስ በማስወረድ ዙሪያ ተባባሪ ከሆናችሁ ከባድ ወንጀል ነው። እናንተ በቀጥታ ሐኪሞቹ በራሳቸው ቀጥታ ጽንሱን ካስወረዱ ቅድም ያላቸው ሁለቱም ቅጣቶች መክፈል አለባቸው። እነዚህ አስወራጆቹ ነርስም ሐኪምም ሌላም ሰው ይሁን ማለት ነው ለቤተሰብ የሚከፈለውን ካሳ መክፈል አለባቸው። እንዲሁም ደግሞ አላህ አውፍ እንዲላቸው እነዚህን ወር ሁለት ወር በተከታታይ የመጾም ግዴታ አለባቸው ነው። ምናልባት ሀሳብ ሰጪዎች፣ መካሪዎች እና ጽንሱን በማስወረድ ዙሪያ ቀጥታ ዳይሬክት ግንኙነት የሌላቸው ሰዎች እነዚህ ሀሳብ የማመላከት ወንጀል ወደ ወንጀል የማመላከትን ጥፋት ስላጠፉ ይቅርታ ከአላህ መጠየቅና ተውበት ማድረግ ይኖርባቸዋል። ስለዚህ ውድ ወንድሞች እህቶች፣ በተለይ እህቶችዋ ጽንስን ከተጸነሰ እንዲወለድ መደረግ አለበት። ጽንስ ማስወረድ ማለት ከባድ ወንጀል መሆን አውቃችሁ ልጥንቃቄ ልታደርጉ ይገባል እላለሁኝ።
በጸነሰች እህት ዙሪያ ያላችሁ ዘመዶች ወንድሞች ጓደኞች ባለሙያዎች በሙሉ ጽንሱ እንዲወርድ በፍጹም ሰበብ ምክንያት ልትሆኑ አይገባም ሸሪዓ በፈቀደው መልኩ እንጂ ላለሁኝ ስለዚህ ማጠነቀቂያ ምንድነው የሚሆነው እስላም ለሰው ልጅ ያለው ክብር ይሄ ነው መሰለ አይደለም ተወልዶ ጽንስ ላይ ያለው ማህፀን ላይ ያለው እንኳን ይሄ ነው መሰለ ህግጋቶችን በማውጣት ማህፀን ጽንና ያለ ጽንስ በጥንቃቄ እንዲያዝና ተወልዶ እንዲያድግ ነው መደረግ ያለበት እሚል አስተምሮትን ያስተምራል ወደ እስላም ለመራ ጌታ አልሐምዱሊላህ ረብል ዓለሚን ወሰላሙ አለይኩም ወራህመቱላሂ ወበረካቱ